ዛሬ ብዙም ሳትለፉ የተዝናናችሁ ገንዘብ የምታገኙበትን ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ይህ አፕሊኬሽን የሰራችሁትን ወዲያው የሚከፍል አፕሊኬሽን ነው። ብዙ ኢትዮጵያን በዚህ አፕሊኬሽን ብዙ ገንዘብ አግኝተዋል። ተከታተሉኝ እስከመጨረሻው። ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ሌላ ገንዘብ የምታገኙበት ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። አፕሊኬሽኑን ከፕሌይ ስቶር ላይ ማግኘት ትችላላችሁ። በቀላሉ አፕሊኬሽኑን ጭናችሁ በአፕሊኬሽኑ ጌም ብቻ በመጫወት ቀላል የሆኑ ጌሞችን በመጫወት በቀላሉ ገንዘብ ማግኘት ትችላላችሁ። ገንዘቡንም በኢትሪየም ወደ ኮይን ቤዝ ዋሌታችሁ ተቀብላችሁ ከኮይን ቤዝ ዋሌታችሁ ደግሞ ማውጣት ትችላላችሁ ማለት ነው። አፕሊኬሽኑን የወደድኩበት አንደኛ ምክንያት ምንድነው? ዊዝድሮ ለማድረግ ሚኒመም ዊዝድሮ የለውም። ጀስት ከተጫወታችሁ በኋላ አንድ ሁለት ጌም ከተጫወታችሁ በኋላ ወዲያውኑ የሰራችሁትን ወይም ደግሞ ያገኛችሁትን ኢትሪየም በቀላሉ ወደ ዋሌታችሁ ሴንድ ማድረግ ትችላላችሁ። እስከነ ማረጋገጫው በኋላ ላይ አሳጋችኋለሁ። አሁን ቀጥታ ወደ ፕሮሰሱ ገባለሁ። በመጀመሪያ የምናደርገው ምንድነው? አፕሊኬሽኑን እንከፍትና አጫጫኑን በኋላ አሳጋችኋለሁ። አፕሊኬሽኑን ከፍታችሁ ጌም ትጫወታላችሁ። ከተጫወታችሁ በኋላ በቀላሉ ኢትሪየም ይሰጣችኋል። እሱን ኢትሪየም በቀላሉ ወደ ዋሌታችሁ መላክ ትችላላችሁ ማለት ነው። ጌሙን ኒው ጌም ብዬ አሳጋችኋለሁ። እንደምታዩት ኢንተርኔት ኮኔክሽን ይፈልጋል አፕሊኬሽኑ። ስለዚህ ሜክ ሹር ኢንተርኔታችሁን ማብራታችሁን እርግጠኛ ሆኑ። አፕሊኬሽኑ ከከፈታችሁ በኋላ በዚህ መልኩ ያመጣላችኋል ማለት ነው። ስለዚህ መጀመሪያ ጌሙን እንዴት እንደሆነ አሳጋችኋለሁ። ኒው ጌም ምትሏን ክሊክ ታደርጋላችሁ። ኒው ጌም ምትሏን ከነካችሁ በኋላ ጌሙን ሎድ ያደርግላችኋል ማለት ነው። ጌሙን እየተጫወታችሁ በቀላሉ ክሪፕቶ ከረንሲ ዳትስ ኢትሪየምን ማይን ማድረግ ትችላላችሁ ማለት ነው። ተመሳሳይ የሆኑ ኮይኖችን ወይም ደግሞ እዚህ ጋር እንደምታዩት ፒክቸሮችን ክሊክ ታደርጋላችሁ ማለት ነው። ስለዚህ ተመሳሳይ የሆኑትን ደብል ክሊክ ነው የምታደርጉት። አንዴ ክሊክ ካደረጋችሁ በኋላ መልሳችሁ ክሊክ ታደርጋላችሁ። ስለዚህ በዚህ መልኩ በቀላሉ እነዚህን ቀላል ጌሞች በመጫወት ኢትሪየም ማግኘት ትችላላችሁ በስልካችሁ ማለት ነው። እኔ ተጫውቼ ያው ጌሙን ከጀመራችሁት በኋላ ለመረዳት ቀላል ነው። ስለዚህ በዚህ ጊዜ አላባክንም። እቺን ከተጫወቱኝ በኋላ ተመልሼ እንዴት ደግሞ ዋሌቱን እንደምታስቀምጡ እንዴት ወደ ዋሌታችሁ እንደምትልኩ በዚህ ቪዲዮ ያሳያችኋለሁ ማለት ነው። ጌሙን ከተጫወታችሁ በኋላ ከላይ እንደምታዩት ከላይ መሃል ላይ ኮይን ያሳያችኋል። ክሪፕቶ ፖፕ ከሚለው ላይ ፖይንት ያሳያችኋል። እንደምታዩት የኔ 995 ነው ፖይንቴ ማለት ነው። ስለዚህ ዊዝድሮ ማድረግ ከፈለጋችሁ ወይም ደግሞ 2 3 4 ጌም ከተጫወታችሁ በኋላ ዊዝድሮ ለማድረግ ከፈለጋችሁ መጀመሪያ የምታደርጉት ምንድነው? ዋሌት ምትሏን ክሊክ ታደርጋላችሁ። ዋሌት ምትሏን ክሊክ ካደረጋችሁ በኋላ ሳይኒን ማድረግ አለባችሁ። ወደ ክሪፕቶ ፖፕ ሳይኒን ማድረግ አለባችሁ። ስለዚህ ሳይኒን የምትለዋን በተን አንድ ጊዜ ክሊክ ታደርጋላችሁ። በጂሜል ወይም ደግሞ በፌስቡክ መመዝገብ ትችላላችሁ። በሁለቱም መንገድ ያስኬዳል። እንዲሁም ደግሞ ተጨማሪ በፎን ነምበር ሬጂስተር ማድረግ ትችላላችሁ ማለት ነው። ሬጂስተር ካደረጋችሁ በኋላ በዚህ መልኩ ይመጣላችኋል ማለት ነው። እንደምታዩት በዚህ መልኩ ከመጣላችሁ በኋላ ምንድነው የምታደርጉት? ኮይን ቤዝ ክሬት ያደረጋችሁበትን ኢሜል አድሬስ ወይም ደግሞ ሌላ ዋሌት የምትጠቀሙ ከሆነ ያንን ዋሌት ክሬት ያደረጋችሁበትን ኢሜል እዚህ ጋር እናስገባለን ማለት ነው። እኔ ኮይን ቤዝ ክሬት ያደረኩበትን ኢሜል እዚህ ጋር አስገባለሁ። እዚህ ጋር ካስገባው በኋላ ምንድነው ሴቭ አካውንት ኢንፎ የሚለውን ክሊክ አደርጋለሁ። ኮይን ቤዝ አካውንት ከሌላችሁ ወይም ደግሞ ኮይን ቤዝ ዋሌት ከሌላችሁ ወይም ደግሞ ምንም አይነት ዋሌት ከሌላችሁ በቀላሉ እንዴት ዋሌት ክሬት እንደምታደርጉ ከታች ዲስክሪፕሽን ስር አስቀምጥላችኋለሁ። ቼክ ማድረግ እንዳረሱ። እንዲሁም ደግሞ የመጀመሪያው ኮሜንት ሴክሽን ላይ እሱን ሊንክ ክሊክ አድርጋችሁ ኮይን ቤዝ ዋሌት መክፈት ትችላላችሁ ማለት ነው። ኮይን ቤዝ ዋሌት በቀላሉ ከተለያየ መንገድ የሰባሰባችሁትን ማንኛውም ክሪፕቶ ከረንሲ ኢትሪየም ወይም ደግሞ ቢትኮይን ሊሆን ይችላል ወይም ደግሞ ሺባ ኢኑ ሊሆን ይችላል ወይም ደግሞ ሌሎች ተጫውታችሁ ሊሆን ይችላል ወይም ደግሞ ማይን አድርጋችሁ ኮሌክት ያደረጋችሁትን ክሪፕቶ ከረንሲ በቀላሉ የምታስቀምጡበት ዋሌት ነው። ስለዚህ እሱን እንዴት እንደምትጭኑት ከታች ዲስክሪፕሽን ስር ወይም ኮሜንት ስር አስቀምጥላችኋለሁ። ይሄን ኢንፎርሜሽን ካስገባችሁ በኋላ ኢሜሉን ካስገባችሁ በኋላ ሴቭ አካውንት ኢንፎርሜሽን የምትለዋን ክሊክ ታደርጋላችሁ ማለት ነው። ክሊክ ካደረጋችሁ በኋላ ኢንፎርሜሽኑን አፕዴት ያደርግላችኋል ማለት ነው። ምናልባት ይህ አፕሊኬሽን አልሰራላችሁ ካለ ወይም ደግሞ አልጀምር ብሎ ካስቸገራችሁ ወይም ደግሞ ኮኔክት አርጉ ዋይፋይ ኮኔክት አድርጋችሁ ስቲል ኮኔክት አርጉ የሚላችሁ ከሆነ ቪፒኤን መጠቀም ትችላላችሁ ማለት ነው። እንደምታዩት አካውንት ኢንፎርሜሽን ሰክሰስፉሊ አፕዴትድ ብሎኛል። ምንድነው የምታደርጉት? ዊዝድሮ ለማድረግ ወደ ታች ትወርዱና ምንድነው የምትሉት?
ክሌም የምትለዋን ክሊክ ታደርጋላችሁ ማለት ነው። እኔ ከዚህ በፊት ክሌም አድርጌያለሁ፣ ፖይንት ክሌም አድርጌያለሁ፣ ተጫውቼ ፕሩፍ ለማድረግ ክሌም አድርጌያለሁ። ስለዚህ እናንተም ከአንድ ቀን በኋላ ነው አንዴ ክሌም ካረጋችሁ በኋላ ወይም ደግሞ አንዴ ወደ ዋሌት አድሬሳችሁ ካስላካችሁ በኋላ አትሊስት 2 ቀን መጠበቅ አለባችሁ ማለት ነው። ከ2 ቀን በኋላ ነው ሌላ ዊዝድሮ መፈጸም የምትችሉት። ስለዚህ ምንድነው የምትሉት? ክሌም ስትሉት ቀጥታ ከላይ ባስገባችሁት የኮይንቤዝ ኢሜል ምን ይላችኋል? ቀጥታ ኢትሪየሙን ሴንድ ያደርግላችኋል ማለት ነው። ወደ ኢሜል ገብቼ የላከልኝን እኔ አሳያችኋለሁ። ወደ ኢሜል ላይ ከገባው በኋላ ኢሜል ላይ ብዙ ኢሜሎችን ስለተቀበልኩኝ ኮይንቤዝ ብዬ ሰርች አረጋለሁ። እንደምታዩት ኮይንቤዝ ብዬ ሰርች ሳረግ እቺኛዋ ኢሜል ትመጣለኛለች። የመጀመሪያውን ኢሜል ክሊክ አረጋለሁ። ከዚህ በፊት ሰርች የተላኩልኝ ከብሊንግ የተላከልኝ እዚህ ጋር ሜሴጅ ይታያል። እሱ ላስት ቪዲዮ ላይ ሰርቻለሁ። መጨረሻ ፕሌሊስቱ ላይ ወይም ደግሞ ቪዲዮስ ገብታችሁ ቼክ ማድረግ እንዳረሱ። የመጀመሪያውን ክሊክ አረጋለሁ። እንደምታዩት እዚህ ጋር 0.00 you just receive this much Ethereum you just receive 0.000014 ኢትሪየም ተቀብለሃል ነው የሚለኝ። አንድ ጌም ብቻ ወይም ደግሞ በ2 ደቂቃ ባልሞላ ጊዜ ውስጥ ነው ይሄ የተላከልኝ። ስለዚህ እናንተ በቀላሉ ጌሞችን ሞር ደግሞ ስትጫወቱ ሞር ደግሞ አፕሊኬሽኑ ላይ ታይማችሁን ስፔንድ ባረጋችሁ ቁጥር ፖይንት እየሰበሰባችሁ ቀጥታ ዳይሬክትሊ በ2 ቀን ልዩነት ማስላክ ትችላላችሁ ማለት ነው። ስለዚህ በ2 ቀን ልዩነት ውስጥ ደግሞ ጌሙን እየተጫወታችሁ ፖይንቶችን ማግኘት ትችላላችሁ ማለት ነው። እነዛን ፖይንቶች ከሰበሰባችሁ በኋላ በቀላሉ እንደምታዩት በዚህ መልኩ በኢትሪየም መቀበል ትችላላችሁ። በኮይንቤዝ ዋሌታችሁ በኢትሪየም መቀበል ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ መቀበል ትችላላችሁ። ወደ ዋሌቴ ደግሞ ሄጄ አብረን እናያለን ማለት ነው። ያለኝን ባላንስ አብረን እናያለን ማለት ነው። አሁን ያስላኩትን ማለት ነው። አሁን ደግሞ ወደ ኮይንቤዝ ዋሌቴ ገብቻለሁ። ወደ ታች ስክሮል አድርጌ እንደምታዩት የኢትሪየም የቢትኮይን ባለፈው የተቀበልኩት ነው። እንደምታዩት 62 ብር አለኝ የኢትዮጵያን ብር። ኢትሪየም የሚለውን ክሊክ አድርጌ አሳያችኋለሁ ማለት ነው። እንደምታዩት ወደ ዋሌቴ ገብቻለሁ። ዋሌቴ ላይ እንደምታዩት ኢትሪየም ወይም ደግሞ ዋሌት ውስጥ ገብቼ ሳረግ እንደምታዩት ኢትሪየም 0.000014 ኢትሪየም ከአፕሊኬሽኑ የተላከልኝ ነው ማለት ነው። ስለዚህ እናንተ ሞር ታይም ስፔንድ አድርጋችሁ ሞር ሰዓታችሁን ወስዳችሁ ጌሙን ተጫውታችሁ ሞር ማግኘት ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ከታች ትራንዛክሽኑ ላይ ክሪፕቶ ፖፕ ነው የሚለው ማለት ነው። ትራንዛክሽኑ ላይ ክሪፕቶ ፖፕ ነው የላከልኝ ይሄንን ኢትሪየም። ስለዚህ በቀላሉ ሌጂት የሆነ አፕሊኬሽን ነው። እናንተ ሞር ተጫውታችሁ ሞር ማግኘት ትችላላችሁ። በእርግጠኝነት እንደወደዳችሁ ተስፋ አረጋለሁ። አፕሊኬሽኑን ማግኘት ከፈለጋችሁ ፕሌይ ስቶር ላይ ገብታችሁ ክሪፕቶ ፖፕ ብላችሁ ሰርች ማድረግ ትችላላችሁ። ፕሌይ ስቶር ላይ ገብቼ የትኛው አፕሊኬሽን እንደሆነ አሳያችኋለሁ። ሰርች ማድረጊያው ላይ ክሪፕቶ ፖፕ ብላችሁ ትጽፋላችሁ። በዚህ አይከን የሚመጣውን አፕሊኬሽን ስልካችሁ ላይ ጭናችሁ በቀላሉ ኢትሪየም በቀላሉ መስራት ትችላላችሁ። ኢትሪየም እርን ማድረግ ትችላላችሁ ማለት ነው። ክሪፕቶ ፖፕ ነው፣ ጫኑት። በእርግጠኝነት ትወዱታላችሁ። የሰራችሁትን በ2 ቀን ልዩነት ምን ማድረግ ትችላላችሁ? ማስራክ ትችላላችሁ ማለት ነው። ፕሌይ ስቶር ላይ እንደምታዩት ሬቲንጉ 4.2 ሬቲንግ ነው። ሌጂት የሆነ አፕ ነው። ከ1 ሚሊዮን በላይ ዳውንሎድ አለው ማለት ነው። ስለዚህ እናንተም ገብታችሁ ሌጂት የሆነ ገንዘብ ማግኘት ትችላላችሁ ማለት ነው። ከወደዳችሁት ላይክ ማድረግ እንዳረሱ፣ ጥያቄ ካላችሁ ኮሜንት ሴክሽን ላይ መጻፍ እንዳትረሱ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።